ዴስክቶፕ ካላችሁ ሁለተኛ ዴስክቶፕ ወይም ላፕቶፕም ካላችሁ ሁለተኛ ላፕቶፕ ለሁላችሁም በስጦታ መልክ ሰጣችኋለሁ። ከእናንተ የሚጠበቀው በዚህ ቪዲዮ የማሳያችሁን ስቴፕ በትክክል መከተልና መከተል ብቻ ነው። ከዛ በፊት ግን መጀመሪያ ላይ ላፕቶፕ እና ዴስክቶፕ ሰጣችኋለሁ ምናምን ስል ፊዚካል ሆነ እንደዚህ ሚያዝ ሚነካ ምናምን ነገር ለመሰላችሁ ሰዎች እስኪ አንዴ ሁላችንም የህሊና ጸሎት እናደርጋለን። የምን ድምፅ ነው? መጣሁ እስኪ። እሺ ምንም ነገር የለም። ለማንኛውም ተርፍ ያለው በመጀመሪያ ወይ ኮምፒውተራችሁ ትሄዳላችሁ፣ በመቀጠል ስታርት በተን አነክታችሁ ወይም ኖርማሊ ስትጽፉ ሊያመጣላችሁ ይችላል። ኮንትሮል ፓናል ግቡ። ኮንትሮል ፓኔል ከፍታችሁ ከዛ በኋላ ፕሮግራምስ የሚል እንትን ኦፕሽን ይመጣላችኋል። ከዛ በኋላ ፕሮግራምስ የሚለውን ተነኩታላችሁ። ከላይ ጽሁፉ ማለት ነው፣ አሁን እያሳየኋችሁ እንዳለሁት ማለት ነው። በመቀጠል ፕሮግራምስ ኤንድ ፊቸርስ የሚለው ስር ተርን ዊንዶውስ ፊቸርስ ኦን ኦር ኦፍ የሚል አለ። እሱን አንድ ጊዜ ክሊክ ታደርጉታላችሁ፣ ሎድ አድርጎ ያመጣላችኋል። እዚህ ጋር ፕሊስ ዌት ይላል። ሎድ እስኪያደርግ ድረስ ትንሽ እንጠብቀው። እንደምታዩት እንዲደረደርላችኋል። ወደ ታች ስክሮል ታደርጋላችሁ። በመቀጠል ሳንድ ቦክስ ዊንዶውስ ሳንድ ቦክስ የሚለውን ቦክስ ያንን ቼክ ታደርጉታላችሁ፣ ቼክ ማርኳን ማለት ነው። ከዛ ኦኬ ትሉታላችሁ። ከዛ በኋላ ሰርችንግ ፎር ሪኳየርድ ፋይልስ ምናምን ብሎ እንዲህ ሰርች ያደርጋል። ትንሽ ትጠብቁታላችሁ፣ የተወሰነ አንድ ደቂቃ። በዛ ከተባለ አንድ ደቂቃ ያስጠብቃችኋል። እስኪ እንጠብቀውና ቀጣይ ስቴፑን አሳያቸዋለሁ። አፕላይንግ ቼንጅ ሲለና ቼንጁን ወይም ፊቸሩን አፕላይ ያደርግላቸዋል። ከዛ በኋላ ሪስታርት ማድረግ ነው ያለው ቀጣዩ ስቴፕ። እስኪ አፕላይ አድርጎ ይጨርስና ላሳያችሁ። ቀጥሎ ያለው እንደምታዩት ሪስታርት ነው ኦር ዶንት ሪስታርት የሚል ታባልኩ በተን ያመጣላቸዋል። እስኪ አሁን ላሳያችሁ ስለፈለግኩ እኔ ዶንት ሪስታርት ልበለው፣ ምክንያቱም እስክሪን ሪከርዱን እንዳያቋረጥብኝ ዶንት ሪስታርት ልበለው እና እስክሪን ሪከርዱን ስቶፕ አድርጌው ወይ ሴቭ እንዲያደርግልኝ። ወርኪንግ ኦን አፕዴትስ ዶንት ተርን ኦፍ ዩር ኮምፒውተር ምናምን የሚል የሎዲንግ እንትን ያመጣላቸዋል። ስክሪን ያኔ ተርን ኦፍ እንዳታረጉት ግልጽ ነው፣ ሪስታርት እያደረገ ስለሆነ አሁን ያለውን ቼንጅ ነው አፕ ላይ እያደረገ ያለው ራሱ ላይ። ከዛ ሪስታርቲንግ የሚል ሎዲንግ ስክሪን ያመጣላቸዋል። ከዛ በኋላ ይከፍታል ማለት ነው። ሪስታርት አድርጎ ራሱ እንደምትመለከቱት ሪስታርት አድርጎ ጨርሰዋል። እስኪ አሁን ስታርት በተኑን ከነካችሁ በኋላ ዊንዶውስ ሳንድ ቦክስ ወይም ሳንድ ቦክስ ብላችሁ ሰርች አድርጉ። ዊንዶውስ ሳንድ ቦክስ ዊንዶውስ ሳንድ ቦክስ ያው እንደምታዩት ፊት ለፊት ላይ ይመጣልኛል። ረናስ አድሚኒስትሬተር ትሉታላችሁ ወይም ኦፕን ማለት ትችላላችሁ። እስኪ ረናስ አድሚኒስትሬተር ብያዋለሁ። ከዛ የስ ትሉታላችሁ ማለት ነው። በአድሚኒስትሬተር ረን ካረጋችሁት እንደኔ ኖርማሊም ኦፕን ማድረግ ትችላላችሁ። ልክ ሲከፍት ይቆያል። ለምን እንደሆነ አላውቅም። ፋኑ ምናምን ነገር ይጮሃል የሚሰማችሁ ከሆነ አስጀምሬዋለሁ። እኔ እኮ የመርሳት ችግር አለብኝ። ያው እንደምትሰሙት ከሆነ ያው ይሰማል ብዬ አስባለሁ። ፋኑ ይጮሃል። ፋኑ በጣም ድምፅ ያሰማል ምናምን ነገር አደንግጦ ለማለት ያክል ነው። እስኪ እንጠብቀው ትንሽ መጥቷል። ኦልሬዲ እንትን ሎድ አላረገም እንጂ እንትኑን ኦፕሬቲንግ ሲስተሙን ሎድ አላረገም። ያው ታቡን ከፍቶልናል። ምንድን ነው የሚባለው? በላ ዲያሎግ ቦክስ ነው ብቻ ከፍቶልናል። ለማንኛውም የከፈተውን ነገር ያው እንደምታዩት ሌላ ሁለተኛ ኮምፒውተር በሉት፣ ያው ቨርቹዋል ነው። ስለ ቨርቹዋል ማሽን ምናምን ነገር ሰምታችሁ ከሆነ ይህንን ልታውቁ ትችላላችሁ። ለማንኛውም ምን እንደሚመስል ውስጡን ላሳያችሁ። ፉል ስክሪን እናድርገውና ኖርማሊ እንደ ማንኛውም አሁን እንደምትጠቀሙት እየተጠቀማችሁት እንዳለው ዊንዶ ነው። ምንም አዲስ የተለየ ነገር የለውም ውስጡ። ያው አንዳንድ ነገር ቢጎሉት ነው እንጂ አዲስ የተለየ ነገር አይኖረውም። እስኪ ስታርት በተን እንንካ። ምን አለ እስኪ ምንድን ነው የሚገኘው? ማይክሮሶፍት ኤጅ፣ ዋን ድራይቭ ሴቲንግስ እና የተለያዩ ዊንዶ ፎልደሮች ናቸው። አይ እንደዛኛው እንደ ኖርማል ዊንዶ አይደለም። ብቻ ለማንኛውም ፊዚካል ኮምፒውተር አለን የሰጠኋችሁ፣ ያው ቨርቹዋል የሆነ ኮምፒውተር ነው። እንደዚህ አይነት ፊቸር ያላቸው አፕሊኬሽኖች አሉ፣ እነ ቨርቹዋል ቦክስ፣ ሌላ ደግሞ ምን ነበር ቪኤምዌር ወርክ ስቴሽን ምናምን የሚባል የሆነ ሶፍትዌር አለ። ስለሱም ቪዲዮ መስራት አይቀርም ወደፊት ስለሱም ሰራላችኋለሁ። በተለይ ሀከሮች ናቸው የሚጠቀሙት ቪኤም እና ቨርቹዋል ቦክስን። ብቻ ስለነሱ ቪዲዮ እስኪ ወደፊት ሰራላችኋለሁ ብዬ አስባለሁ። እንደምታዩት ኖርማል ፒሲ እንዳለው ነው። ኖርማል ፒሲ ያለውን ነገር ሁሉ ነው ያለው እዚህ። ሎካል ዲስክ ሲያለው 39 ጂቢ ከየት አባቱ እንደመጣ አላውቅም። ኖርማሉ ሲ ድራይቭ ራሱ ይሄ ያክል እንትን የለውም፣ ስፔስ የለውም።
ብቻ ጥቅሙ አልገባኝ ማለት ስታክ ያረጋል እዚ ላይ ሌላ ፋይል ረን ሌላ ሶፍትዌር ረን ማድረግ ይከብዳል ብቻ ብቻ አሪፍ ፒሲ ካላችሁ ግን በአሪፉ ይሰራላችኋል ይያስባለሁ የ4GB RAM ነው እየተጠቀምኩት ያለው ፒሲ Core i5 second generation ደስ የሚለው ነገር V Pro ስለሆነ ነው V Pro ምንድነው የምትሉ ከሆነ ሲገብታችሁ የኢንተል ዌብሳይት ላይ ስለ V Pro ሰርች አድርጉና አንብቡ ለሱ ቪዲዮ አልሰራ መስል ብቻ ማንኛውም የዛሬው ቪዲዮአችን ይሄን ይመስል ነበር ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳይረሳ በቀጣይ ምርጥ ቪዲዮ እስክንገናኝ ድረስ የታበቱ ነረጉት ቶት ምታ አልሞትኩም የሞት የመሰልኳችሁ አንዳንድ አካላት ግን በቀጣይ ቪዲዮ እንገናኛለን ለማንኛውም በቀጣይ ምርጥ ቪዲዮ እስክንገናኝ ድረስ አረ በሪ ቻናል መጣ በቀጣይ ቪዲዮ ምናምን ስትላ ዘጋ እሺ በቀጣይ ምርጥ ቪዲዮ እስክንገናኝ ድረስ እዚህ ጋር ይመጣላችሁ ቪዲዮ እዩት ይጣቀማችኋል ስልኩንም ውሰዱ አረ ተው በእናትሽ እንኳን ይቅርብኝ